ሰላም ውድ አድማጮቻችን እንደምን ቆይታችኋል? አዳዲስ መረጃዎችን ለማግኘት የሪያሊቲ ሚዲያ ዩቲዩብ ቻናልን ሰብስክራይብ ያድርጉ። የኢሬቻ ስያሜ አመጣጥ ሎሬት ጸጋዬ ገብረመድህን ኢሬቻ ኦሲሪስ ካ ከተባለ ቃል እንደተገኘ ተናግሯል። ኦሲሪስና ካ የጥንት ግብፃውያን ቃሎች ናቸው። ጸጋዬ ኦሲሪስን ኦራ ይለዋል። ነገር ግን ይህ የቃላት ጨዋታ እንጂ እውነተኛ የቃሉ ምንጭ አይደለም። ኢሬቻ ማለት በኦሮምኛ ቋንቋ ምን ማለት ይሆን? አንዳንዶቹ ይህ ቃል ረጅም ሳር ማለት ነው ይላሉ። ሌሎች ደግሞ ምስጋና መስጠት እንደሆነ ሲናገሩ ይደመጣል። እንደኔ ምርምር ኢሬቻ በብዙ መንገድ ይፈታል። አንዱ ኢሬቻ ሀረቹ ከተባለ የኦሮምኛ ቃል የተገኘ ነው። ትርጉሙም አንድን ነገር በህብረት መከወን ማለት ነው። ቃሉ አዝመራ ከመሰብሰብም ጋር የተገናኘ ሳይሆን አይቀርም። ይህም ብዙ ሰዎች ተሰባስበው በዓሉን እንደሚያከብሩ የሚጠቁም ነው። ሀርቻ ደግሞ የፍሬን መውደቅ የሚያመለክት ቃል ነው። በግዕዝም አረረ ወይም አረየ ማለት ሰበሰበ፣ አከበ፣ ቃረመ ማለት ነው። በዓል ማዕረር፣ ያጨዳ በዓል እንዲሁ ደግሞ በሳሆና በአፋር ቋንቋ አረረ፣ ለቀመ፣ ሰበሰበ ተብሎ ይፈታል። በአማርኛም እራቻ ይባላል። ራት ማለትም ከዚያ የወጣ ነው። ክረምት አልፎ የመጸው ወቅት ወይም ዘመነ ጽጌ የአበባ ወቅት የሚጀምርበት ጊዜ መሆኑን ያስታውቃል። ይህ ወቅት በቦረና ዘንድ ዳግማይ የዝናብ ወቅት ተብሎ ይጠራል። ሁለተኛው ከአዲስ ዓመት ጋር የተያያዘ እንደሆነ አስባለሁ። ቦረና የራሱ የሆነ ውስብስብ የዘመን አቆጣጠር እንዳለው ከስነ ከዋክብት ተመራማሪዎች አረጋግጠናል። አንዳንድ የስነ ከዋክብት ተመራማሪዎች የቦረና የዘመን አቆጣጠር ከኩሻውያን የዘመን አቆጣጠር ሁሉ ቀዳሚ እንደሆነ ይናገራሉ። በኬንያ የተገኘው የናሞራ ቱንጋ ሁለተኛ ስፍራ ከቦረና ጋር የተመሳሰለ የዘመን አቆጣጠር ሳይሆን እንዳልቀረ ይታሰባል። ናሞራ ቱንጋ ማለት በኬንያ ቱርካና ቋንቋ የድንጋዩ ሰዎች ማለት ነው። በኦሮምኛ ነሞታ ጠጋ ቢሏቸው ሳይሻል አይቀርም። በዚህ ስፍራ 19 ትክል ድንጋዮች ተሰትረው ቆመዋል። ቀደምት ነዋሪዎች በእነዚህ ድንጋዮች የከዋክብትን ምልልስ ያጤኑባቸው እንደነበረ ተመራማሪዎች አሳውቀዋል። ቦረና ዘመን ሲቆጥር ፀሐይን በዋነኛነት ታሳቢ አድርጎ አይደለም። የቦረና የዘመን አቆጣጠር ከፀሐይ ይልቅ የከዋክብትን ምልልስ ከጨረቃ ጠባይ ጋር ያዋሃደ ወርሃዊ ኮከባዊ ሉኒሲዴሪያል መሆኑ ብዙዎችን አስገርሟል። ቦረና ለህብረ ከዋክብቱ የራሱን ስያሜ ሰጥቷቸዋል። ታዲያ ይህን ሁሉ መናገሬ አለ ምክንያት አይደለም። በቦረና ቤታ ትሪያንጉሉም የተባለው ኮከብ ከሙሉ ጨረቃ ጋር ሲጋጠም አዲስ ዓመት ሀ ብሎ ይጀምራል። በኦሮምኛ ወሩ ብራ ይባላል። በአማርኛም ብራ ወገግ ያለ የጠራ ሰማይን የሚገልጥ ቃል ነው። ኦሮሞ ነገ ሲል ቦሩ ይላል። ነግህ ወይም ንጋት ማለት ነውና ይህም በፈረንጆች ኦክቶበር በእኛ ደግሞ ከመስከረም 21 ጀምሮ ያለው ወር ነው። ኢሬቻ ሁሉ ጊዜ በዚህ ወር ወይም በኦክቶበር ይከበራል። አያንቱ የተባሉ የዘመን አቆጣጠርን ጠንቅቀው የሚያውቁት ባህር ሐሳቡን ያወጣሉ። ያስገረመኝ በኦሮምኛ ቋንቋ ሀረኡ ማለት አዲስ ሆነ ማለት ነው። ሀሬሱ ደግሞ አዲስ አደረገ ማለት ነው። ሀሬሳ ማለት ህዳሴ አዲስ መሆን፣
አዲስነት አዲስ ማለት ነው። ይህም አዲሱን ዓመት የመቀበያ ጊዜ መምጣቱን አመላካች ነው። ሀሬሳ ወደ ሬሳ ወይም ሬቻ ተቀይሮ መጠራት የጀመረ ይመስለኛል። አንጋፋና አንጋፋ እንደማለት ያለ ነው። ሐዲስ እና አዲስን ልብ ይሏል። በኦሮምኛ ሰ እና ቸ ይወራረሳሉ። በዚህም ሬሳ ሬቻ ተብሏል። ምስጢሩ ይኸው ነው። ናምሩድ የጻፉት ጽሑፍ ነው። ከፌስቡክ የተገኘ ነው። ለተከታታዮቻችን ተውሰን አቀርበንላችኋል። እናመሰግናለን።